የሚያስፈራራን ኃይል የት ነው ያለው? ውጣና እንገጥ። ይኸው ወጣውልህ ሁርሙዝ። በእርግጥም አስጠነቅቃችኋለሁ እናንተ ከንቶች፣ ሶስት ምርጫዎች እሰጥሃለሁ። እንስማቸው። ኢስላም ወይም ግብር ወይም ጦርነት። ጦርነት ነው እንጂ አንተ ማትረባ ባላገር። ጦርነት መርጠሃል። ማብቂያ ሰዓት ደርሳለች። ምን ይውጣሃል?
ጦርነቱ ተሸንፏል። ሁርሙስ ተከትሏል። ሰራዊቱ ተሸንፏል። ሁርሙስ ተገድሏል። ሰራዊቱ ተሸንፏል። ሁርሙስ ተገድሏል። ማንም አልተከተለንም። ተርፈናል። ሻጃን ተርፈናል። የተረገሙ አልቆልን ነበር። እንደውም ሰራዊቱ ባይኖር ሞተን ነበር። በል እንውረድና እዚሁ እንደር። በጭራሽ ዛሬ ለሪጡ ብላ መድረስ አለብን። እንሂድ። ሰራዊቱ ተሸንፏል። ሁርሙስ ተከትሏል። ሰራዊቱ ተሸንፏል። ሁርሙስ ተከትሏል። ሰራዊቱ ተሸንፏል። ሁርሙስ ተከትሏል። ሰራዊቱ ተሸንፏል። ሁርሙስ ተከትሏል። አንድ እርምጃ ወደ በሩ እንዳትጠጉ፣ እዚያው ቁሙ። በሩን ክፈት አንተ ቂል። ማን መሆናችንን አታውቅም? በሩ የሚከፈትላችሁ ማን ሆናችሁ? ወየውልህ፣ እኛ የሁርሙዝ ሰራዊት የመስመር መሪዎች ነን። በሩን ክፈት። ሰራዊቱ ከሁርሙዝ ጋር ሆኖ በካዚማ እየተዋጉ አይደለም እንዴ? ካዚማ ናቸው እኮ። ሁርሙዝ ከአሁን ወዲህ ወደዚያ አይመለስም። አንተ ችል፣ ሁርሙዝ ሞቷል። እኔ ኑሻጃን ነኝ፣ እሱ ደግሞ ቁባዝ። ወየውልህ፣ በሩን ክፈትልን። ክፈቱላቸው። በጥበቃው ድርጊት ቅሬታ አይግባችሁ። እናንተን ለይቶ ማወቅ ተስኖት ነው። ከሱ የባስክ ቂል ነህ። ፍጠን፣ ሽንፈታችንን አሁኑኑ ለኪስራ አድርስ። አሁኑኑ ፈጽማለሁ አለቃዬ። ሌላ የምታዙኝ ነገር ይኖር ይሆን? ምግብ አምጣለን። አንተ ጅል፣ በረሃብ መሞታችን ነው። ፍጠን። ትዕዛዛችሁ ሁሉ ተፈጻሚ ነው አለቆቼ። ሁርሙዝ ሞቷል። ሰራዊቱም ተሸንፏል። ሁርሙዝ ሞቷል። ሰራዊቱም ተሸንፏል። ሁርሙዝ ሞቷል። ሰራዊቱም ተሸንፏል። ሁርሙዝ ሞቷል። ሰራዊቱም ተሸንፏል። አባባ ክጃት መቼ የሚመለስ ይመስልሻል? እማዬ በቅርቡ ልጄ። አያችሁ አያችሁ፣ ያንን እሳት አምላኪ ኻሊድ እንዴት እንደገደለው። አስደናቂ ግጥሚያ ነበር። የአባ ሱለይማንን ክብርና ልቅና በሚገባ አይቼበታለሁ። እነዚያን ተንኮለኞች ቃቃ እንዴት አፈር እንዳስጋጣቸው አይታችኋል አይደል? አንገት አንገታቸውን ብሎ ደፋቸው። የፋርስ ንጉሥ በዚህ ፍጥነት ማሸነፋችንን ማመን ተስኖኛል።
ከፋርሶች ጋር ያለው ጦርነት አላበቃም። ፋርስን ለማቅናት ብዙ ይቀረናል። በካዚማ ግን ጀምረናል። ሁለቱ የፋርስ ወታደር መሪዎች ኑሻጃንና ቁባዝ አመልጠዋል። እነርሱን ለመያዝ ሞክር። የነዋሪዎቹና የእርሻው ጉዳይስ እንዴት ሊሆን ነው? በፍጹም እንዳይነኩባቸው። የመልእክተኛው ሰለላሁ ዐለይሂ ወሰለም ኸሊፋ ከእስልምና ወይም ከግብር አስመርጧቸው ብቻ ብለዋል። እንዳልከው ይሁን። አላህ ይጠብቅህ። አላህ ይጠብቅህ ሙሰና። ይህ አዋራ ምንድን ነው? አላውቅም። ምናልባት የኻሊድ ሰራዊት መንገዳችንን ሊቆርጥ ወደኋላ ተመልሶ ይሆን? ማን ያውቃል? እነዚህ ሙስሊሞች እንደ አንድ ናቸው። በምን አይነት ፍጥነት እንደሚሄዱ አታውቅም። የሚያሰጋ ነገር አለ። ኻሊድ ከኋላችን ከሆነስ? የተረገሙ ሰላዮቻችን የት አሉ? ጠልያ የት አለ? ወየውልህ ጠሊያ፣ ለምን ቆየ? ምን ይዘህ መጣ? ኧረ አልቆምኩም አለቃዬ፣ እንደ ወፍ በረሬ ነው የመጣሁት። ይሄ ቃሪን ይባላል፣ የሁርሙዝን ሰራዊት እንዲጠራ ኪስራ ልኮት ነው። የሁርሙዝ ሰራዊት ከሰራዊቱ ይቀራል እንዴ? ለእሳት ምስጋና ይድረሰው፣ የኻሊድ ሰራዊቶች አይደሉም። ቁባዝ፣ ከቃሪን ጋር ሂድ። ተንቀሳቀሱ። ይህ ንግሥቷ ድንበር ነው። ቁባዝና ኑሻጃን የተመለሱ አልመሰለኝም። እዚህ ንግሥቷ ግዛት ውስጥ ይገባሉ ብዬ አላስብም። እሷም የፋርስን ወታደሮች ወደ ግዛቷ ታስገባለች ብዬ አላስብም። አንተ ከመቶ ፈረሰኞች ጋር እዚህ ትቆያለህ መዋነ፣ እኔ ደግሞ የቁባዝና የኑሻጃንን ዱካ ላስስ። እንደ ፍቃድ ወንድሜ፣ በአላህ ተመካ።
ሰራዊቱ ተሸንፏል! ሁርሙዝ ሞቷል! ሰራዊቱ ተሸንፏል! ሁርሙዝ ሞቷል! ሰራዊቱ ተሸንፏል! ሁርሙዝ ሞቷል! ምንድን ነው? ምንድን ነው? ካሊድ ባሰቃቂ ሁኔታ ሁርሙዝን ገደለው። ተበታተኑ። ሙስሊሞችም ከባድ ሽንፈትን አስከተሉባቸው። ጥቂት ወታደሮቻቸው ወደ ኋላ ፈረጠጡ። አላሁ አክበር! አላሁ አክበር! የአላህ እርዳታና ድል በመጣ ጊዜ ሰዎችንም ጭፍሮች እየሆኑ ወደ አላህ ሃይማኖት ሲገቡ ባየህ ጊዜ ለጌታ ውዳሴና ምስጋና ድርስ ምህረትንም ለምነው፣ እርሱ ንስሐን ተቀባይ ነውና አላህ እውነትን ተናገረ። ይሄ የሁርሙዝ ዘውድ ነው። የተሰራውም ከወርቅና አልማዝ ነው። ዋጋው 100,000 ዲርሃም ያወጣል። ፋርስ ላይ ከፍተኛ ልቅናውን ያገኘበት። ይገርማል። በጣም ውድ ዘውድ ናት። አስገራሚና እንግዳ ነገር ነው። ታዲያ በዘመቻ ህጋችን መሰረት የኻሊድ መብት አይደለችም እንዴ? ይህን እኛም ጠይቀነው ነበር። በአላህ ስም እምላለሁ ኸሊፋው ሳይወስኑ ምንንም ንብረት ያላደርግም አለ። ይህ ዘውድ ለኻሊድ እንደሆነ ኸሊፋው ወሰኑ። የሁርሙዝ ንብረት የነበረው ሁሉ የኻሊድ መብት ነው ብለውም ተናገሩ። ለመልእክተኛው ኸሊፋ ታዛዥ ነው። እንዴት ያማርክ ነህ ኻሊድ! የወሊድ ብኑ ሙግሪራ ልጅ ማለት ይህ አይደል? የተባረክ ነህ ኻሊድ። ዝሆኑንስ ምን እናድርግ የመልእክተኛው ኸሊፋ? ይህ መርኮ ቢሆንም ከፋፍለን መስጠት አንችልም። በጉዳዩ ላይ ውሳኔ እንድትሰጡበት ነው እኔ ላክኝ። ኸሊፋው ዘር ኢብን ኩለይብ ዝሆኑን ወደ ኻሊድ ይዞ እንዲመለስ ውሳኔያቸውን ገልጸው በጦር ግንባርም እንደሚጠቅመው ተናገሩ። ወደ ኻሊድ እንዲመለስና ካለው ሰራዊት ጋር በፍጥነት እንዲሄድም ትዕዛዝ አስተላለፉ። የመልእክተኛውን ኸሊፋ በሙሉ ልብ ተቀብያለሁ። የቀይስ ልጅ አብድረህማን፣ የሩቅበተል ኸዛጅ ተወላጅ ኸሳን፣ የአውስ ጎሳ የሆነው አድናን ከልቢ፣ አምር ኢብን ረቢዓ፣ አብድረህማን ኢብን አሚር፣
የተክሊም ጎሳው ተወላጅ አብዱራህማን አብዱራህማን ተሚሚስ እነዚያ በአላህ መንገድ የተገደሉትን ሙታን አድርጋ አትገምታቸው። በእርግጥ እነሱ ጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ። አማሩ ሳሊ ወደዚህ መምጣት እኮ አልነበረባችሁ። ከጥቂት ደቂቃ በኋላ ወደናንተው መጣ ነበር። ምንም አይደል። ወደናንተ የመጣሁት የኻሊድን ሁኔታ ለመስማት አጓጉቶኝ ነው። እንዴት ነው ጤናውስ? አልሐምዱሊላህ። ከባድ ፍልሚያ ነው ያደረገው። ለሙስሊሞች ድልን አጎናጽፏል። ለናንተም ስጦታ እንዳደርስ ልኮኛል። ተከተሉኝ ልስጣችሁ። ምን ወሬ አለ? ናስሪ አቅራቢያ ያረመሙ ወታደሮች ነሐር ላይ ሰፍረዋል። አለቃዬ፣ ያረመም ሰራዊት ኪስራ ለሁርሙዝ እርዳታና እገዛ የላካቸው ወታደሮች ናቸው። የካዚማ ሰዎችም አሉ። ቁባዝና ኑሻጃ እነሱ መሃል ይገኛሉ። ይህን ለኻሊድ ጻፍለትና በፍጥነት ወደሱ ላክ። በሊድ ተቀብያለሁ። እዚህ ረፍት አድርጉ ያለ ሰራዊቶች። በአላህ ምላለው ልቤ በቁጭትና ልህ ይቃጠላል። እነሱ እኮ ቤተሰቦቻችን በኑ ተሚሞች ናቸው። ተዋቸው ወንድሜ ተዋቸው፣ ነፃነታቸውን አትግፈፍ። ወላሂ መልካምን ሁሉ እመኝላቸዋለሁ። ጥሩ፣ ነገር ግን አንተ የፈለግከውን አትመራም፣ ግን አላህ የፈለገውን ሰው ይመራል። አላህ እውነትን ተናገረ። አላህ እውነትን ተናገረ። السلام عليكم ورحمة الله
እንኳን ደህና መጣችሁ። ቤተሰብህና እርሻ እንዴት ናችሁ አንተ ሰው? ቤተሰቤም ሰላም፣ እርሻዬም አሽቷል፣ ጥሩ ሆኗል። አንተና ቤተሰብህን የሚቀልብ ማንም ረዳት የለህም? አዎ፣ ወንድ ልጅማ ነበረኝ፣ ግን በግዳጅ ዘምቶ ባለቤቴና ልጆቼ ብቻችንን ቀረን። አጋዥ የለንም። ባላ ፈቃድ ከዛሬ ጀምሮ ማንም ሰው በምንም ነገር ላይ አስገድዳችሁ። ልጄ በሰላም እንዲመለስና ጦርነቱ በዚህ እንዲያበቃ እመኛለሁ። ልጅህ ከጦርነቱ በሰላም ከተመለሰ ቤተሰቡን በሰላም እንዲንከባከብ እርሻውንም እንዲጠብቅ ንገሩ። ከአሁን በኋላ በፍጹም ወደ ጦርነት እንዳይመለስ አስጠንቅቀው። ይህን እፈጽማለሁ አለቃዬ። ከሁርሙዝ በደል ነፃ ያወጣን መሪያችሁን ኻሊድን አግኝቼ ብጨብጠው ምኞቴ ነበር። በአላህ ፈቃድ በቅርቡ ይሆናል ኢንሻአላህ። አላህ ይጠብቅ። እኛ ወደ እሱ እንሄዳለን። በፍጹም አይሆንም መሪያችን፣ ባንሄድ ይሻላል። እዚሁ ሆነን ከተማዋን እንጠብቃለን። ለኻሊድ ምንም አይነት የመሸሽም ሆነ የማጭበርበር ክፍተት እንዳትተው። ስለ ስልታዊ ማፈግፈግና ስለ ማታለል እውቀት አለው? ሲበዛ አስተዋይ ጦረኛ ነው። እንዴትና መቼ እንደሚያጠቃ በጭራሽ ማወቅ አይቻልም። በእዛት ይሁንብህ፣ ብልጠቱ ምን እንደሚመስል አስረዳኝ። ለምሳሌ ሁርሙዝ ኻሊድ ወደ ካዚማ ይሄዳል ብሎ ገመተና ወደ ካዚማ ቀናን። ነገር ግን ሐፊር ሲደርስ ነው የት እንዳለ ያወቅ ነው። በየት በኩል ሄደ ታዲያ? ሜዳውን ተጠቀመ። ማናችንም ያልጠበቅነው መንገድ ነበር። ታዲያ ሁርሙዝ ምን አደረገ? ወደ ኡሙላ እንደሄደ ሰጋንና ወደ ሐፊር ተጓዝን። ሐፊር ስንደርስ ግን ኻሊድ ወደ ካዚማ አቅንቷል። አሃ፣ የእሳት ያለህ ጦርነት ለሱ ጨዋታ ነዋ። ይህንን ስልት ይጠቀማል ብለን ገምተንም አናውቅም። ኪስራ ለዚህ ነው የላከኝ። ኻሊድ ላይ መንገድ እንቆርጣለን፣ ከዚያም እንዳይነሳ አድርገን እንመታዋለን። ይህንን ብታደርግ የበቀል በትራችንን እናሳርፍበታለን፣ የጠላታችንንም ደም እናፈሰዋለን። ትክክል ነህ። በእሳት እመላለሁ። ሙስሊሞችን ግንባር ለግንባር እንፋለማለን። ነገር ግን ስለ አንዳንድ ጥንቃቄዎች መናገር እፈልጋለሁ። ምንድን ነው እሱ? እስቲ አሁን ብሉ፣ እንብላና እናወራለን። እንዴት ያለ ነገር ነው እባክህ! ይገርማል። ዞን ከፈረስ የሚፈጥን መሰላቸው። አንዳንዶቻችን ሲሄድ ተራራ መስሎን ነበር። ቢመስልንም አይፈረድብንም። ከፊሎቹ ደግሞ ይሄ ኻሊድ ስራ ነው፣ ሊጫወትብን ፈልጎ ነው አሉ። ይህን አይነቱን ምን ነው ደጋግሜ ማድረግ በተሻለኝ። ኪስራን ለማሸነፍ ነገ በቂ ነበር። ሰላም ለአንተ ይሁን ኻሊድ ኢብን ወሊድ። ሰላም ለተከበራችሁ መሪዎች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለ ሙሰና ምን ወሬ አለ ማዚን? ይህን ጽፎ ልኮልሃል የሱሌይማን አባት። ከሙሰና ኢብኑ አልሐሪስ ለኻሊድ ኢብኑ አልወሊድ የአላህ ሰላም ይስፈንብ። እኛ ተማሲን ላይ ከጠላቶቻችን ጋር ነው። ለሁርሙዝ እንዲበቀል ኪስራ አርደሺር የላከው ጦር አለ። መሪያቸው ቃሪን ይባላል። አንዳንዶቹ 50,000 ሌሎቹ ደግሞ 70,000 ሰራዊት እንዳዘመተ ይናገራሉ። ትዕዛዝህን እስክታደርሰኝ በተለያየ ነገር ጊዜ ወስድባቸዋለሁ። ምን ትላላችሁ? አሁኑን ወደ እሱ እንሂድ።
እንዲህ ከሆነ ወደ ሙሰና ሂድና ጠላቶቹን እንዲያዘናጋቸው ንገረው። እንደርስባቸዋለን በለው። ታዛዥ ነኝ አለቃዬ። ሰራዊቱ ተሸንፏል! ሁርሙስ ሞቷል! ሰራዊቱ ተሸንፏል! ሁርሙስ ሞቷል! ሰራዊቱ ተሸንፏል! ሁርሙስ ሞቷል! ሰራዊቱ ተሸንፏል! ሁርሙስ ሞቷል! ገጽታህ ላይ የመረበሽ ስሜት ይታየኛል አለቃዬ። ምስጢር ልንገርህ አንተ አዛዥ፣ እንቅልፍ ካጣሁ ሰነበትኩ። ምንድን ነው የምትመክረኝ አንተ ወዚር? በቀን ለመተኛት ሞክር እስቲ ጌታዬ። የሽንፈትን ጽዋ እስክናስጎነጫቸው ድረስ እንቅልፍ አይወስደኝም። ፍቃዱ እንደሆነ ይህን ጭንቀት ለማስወገድ አንድ የመጨረሻ እድል ይስጡኝና ልገላ ብሎ ጌታዬ። ታላቁ ነቢያችን ዘረደሽት ሆይ እኔንና ቤተሰቤን በጌታችን ዘንድ አማልደን፣ የዕለት እንጀራዬን እንዲለግሰኝ የንጉሥንና የረዳቶቹን ግፍ እንዲያነሳልኝ አማልደኝ።
እስቲ ነገረኝ ረዳቴ፣ ሰራዊቱ እንዴት ነው? ሰራዊቱ መዳር ላይ ሰፍሯል ጃንሆይ። ሰራዊቱ መዳር ነው ያለው? ወደ ካዚማ ተንቀሳቅሶ እነዚህን አረቦች እስከ መጨረሻው ለምን አያጠፋልኝም? ስለ ሁርሙዝ ሽንፈት እያጠረነ ተጨማሪ ሰራዊት እየጠበቀ ነው። ከዚያም ጠላትን እንዳያንሰራራ በሚገባ ለመምታት አቅዷል። ከሰባ ሺህ ሰራዊት በላይ ይፈልጋል? ሰባ ሺህ ሰራዊት እነዚህም ባላገርና ዘላን አረቦች ለማንበርከክ አይበቃም? በፍጥነት እንዲንቀሳቀስና አረቦቹን ከግዛቴ እንዲያጠፋ አሁኑኑ ላክበት። ሰማኝ? ያጥፋቸው። ታዛዥ ነኝ አለቃይ። ኢምፐራቶር ዋዋና። የተከበረው ገዣችን በዚህ ሰውዬ ክፉኛ ተቆጥቷል። በጣም ተናዷል። ፍትህን እንዳላሰፈነ አቤቱታ አቅርቧል። ይህ ደግሞ አምላክና ንጉሥን ለሚያምጽ ሁሉ ቅጣት ነው። ላልሰማ ሁሉ እንድታሰሙ ታዟል። ግረፍ! በዚህ እርግጠኛ ነህ? እርግጠኛ ነኝ መሪያችን። ከሶስት መቶ የሚልቁ የጦር መርከቦችና መቶ ጀልባዎች ሁሉንም ቃሪን ይመራቸዋል። ይህ ግን እሳት የሚያስነሳ ነው ብለህ ትገምታለህ? ምናልባትም እንዳይሸነፉ ፈርተው ይሆናል። ሽንፈትን ይፈራል አለቃይ? ካዚማ ላይ የቀመሱት ሽንፈት ከባድ ህመም ፈጥሮባቸዋል። እኔ ከሰላዮች እንዳጣራሁት በተለይ ኡባዝና ኑሻጃን የካዚማን ወሬ ከነገሯቸው በኋላ ነው። እመነኝ፣ ሙሰና የሚለው ስም ልባቸውን በጣም ያርደዋል። የኻሊድ ስምማ የመብረቅ ያህል ነው የሚያስደነግጣቸው። ይህን ነው የምንፈልገው። ልብን ከማሸነፍ የተሻለ ጠንካራ መሳሪያ ነው። ያለ ጦርነት ጠላትህን የምታንበረክክበት ዘዴ ነው። ወደዚያው ተመለስና በደንብ ተከታተላቸው። የሚናገሩትን ዓላማቸውንና ስራቸውን በሙሉ ማወቅ እፈልጋለሁ። ሁሉም ትዕዛዙ ተፈጻሚ ነው የሙስሊሞች መሪ። አልሐምዱሊላህ። አንድ ሺህ ወይም ከዚያ ያልበለጡ ፈረሰኞች ናቸው አለቃዬ። ርቀታቸው ከእኛ ብዙ አይደለም። መሪያቸው ኻሊድ ነው? ኧረ አይደለም፣ ሙሰና የሚባል ሰው ነው። ጥሩ፣ ኻሊድ ካልሆነማ እንሂድና እንጨርሳቸዋ። እንዋጋዋ። ኻሊድ የት ነው? የእሱ ሰራዊት ማን ነው የሚያውቀው? ይህ ነው መመለስ ያለበት። እንደ አንዳንድ ወሬዎች ከሆነ ኻሊድ መንገድ ላይ ነው ያለው። ይህ ትልቅ እድል ነው። ኻሊድ ከመድረሱ በፊት እናጥቃቸው። ለወሬ አንድም ሰው አናስቀርም። ኻሊድ ያለው በቅርብ ርቀት ላይ ቢሆንስ? የጦር ስልታቸው ቢሆንስ? ከኋላችን የማጥቃት እቅድ ኻሊድ ቢኖረውስ? ድንገት ቢሰፍርብንስ? ንገረኝ እንጂ። ስለዚህ
እዚሁ ብንቆይና ብንከላከል የተሻለ ነው። ሂድ አንተ ወዳጅ፣ እንቅስቃሴያቸውን ሁሉ በደንብ ቃኝ። በል ታዛዥ ነኝ አለቃዬ። ይህ ደግሞ ምንድን ነው? የአረቦች ምሽግ ነው ቃቃ። ይህች የአንዲት አረብ ንግሥት ግዛት ናት። ማህበረሰቡ በሙሉ ወደ ኢስላም ገብቷል። ወደ ምሽጋችን እንኳን መጣችሁ። ኻሊድና ሰራዊቱ ወደ ግዛታችሁ እንኳን በሰላም መጣችሁ። በአላህ ፈቃድ እኛ ከጎናችሁ ነን። ሙስሊም ወንድሞቻችን እንኳን ደህና ቆያችሁ። ይህ የሙሰና ውጤት የሆነ ታላቅ ድል ነው። አልሐምዱሊላህ። በጭራሽ የሱለይማን አባት፣ ይህ እኮ የሙሰና ድል አይደለም፣ የወንድሙም ዋና ድል ነው። ወደ ውስጥ ግቡ ሙስሊሞች። ንጉሠ ነገሥት ኪስራ አርድሽር ምላሹን በአፋጣኝ ይፈልጋል። አሁን አለቃዬ። አሁን ከመንገድ ነው የመጣኸው? አረፍ በልና ነገ መልሱን ይዘህ ትሄዳለህ። ታዛዥ ነኝ አለቃዬ። ምን እንደተፈጠረ አየህ? ኪስራ አሁኑን እንድንንቀሳቀስ ይፈልጋል። ይህን ምሽጋችንን ትተን ማለት ነው? አዎ፣ ወደ እውላ እናመራለን። ኻሊድን ያለበት ድረስ ሄደን እንዳያንሰራራ አድርገን እንመተዋለን። በፍጹም ቃሪን፣ ይህ ቦታችን እኮ ሁነኛና ሰላማዊ ነው። ግን የንጉሳችንን ትዕዛዝ መጣስ ይኖርብናል። የኡብላንም አስፈላጊነት አትዘንጋ። አይ እሱንም አረሳ። ግን እንረጋጋና በደንብ እናስብበት። ሙስሊሞች ጠባቂዎችን እያጠቁ ነው። ምን እያልክ ነው አንተ? በዛ ብለው በመግባት ጠባቂዎቹን እያጠቋቸው ነው። ሙስሊሞችን በሙሉ ሰብስቤ መቀመቅ አወርዳቸዋለሁ። እንዴት እንደፈረጠጡ አየህ? ድንገተኛ ጥቃት ነበር ማዚን። ፍርሃትን ልባቸው ውስጥ በተንባቸው፣ የሚይዙት የሚጨብጡትን አጡ። እንድንጨርሳቸው ብትተውን ጥሩ ነበር ሙሰና። አይ ልባቸው ውስጥ ፍርሃትን መልቀቆ የተሻለ ነበር። ያንን ደግሞ አድርገናል። ልክ ብለሃል ሙሰና። ቢሆንም ከዚህ በላይ ማጥቃት እንችል ነበር። እውነትህን ነው መሪያችን። በአንድ ሌሊት ሙሉ በሙሉ ብናጠፋቸው ምሽጋቸውን መቆጣጠር እንችል ነበር። በፍጹም ማዚን፣
መጀመሪያ እኮ ምሽጉ ባዶ ነው ብለን ነበር። ልክ ነህ፣ ግን ኮረብታውን ብንቆጣጠረው በሙሉ ደምስሰናቸው ነበር። አረመም ላይ ያለው ሰራዊታችን ካላሸነፈ ይህን ቦታ መቆጣጠራችን ፋይዳ የለው። ኮረብታው ብዙም አይጠቅምንም። እንዲህ ነዋ። ታዲያ ኻሊድ በሥራ ጠመዷቸው አላለንም ነበር? ይህን ደግሞ አድርገናል። ልባችን ውስጥ ፍርሃትን ለቀናል። ፍጽሞ ያልጠበቁት አስደንጋጭና ድንገተኛ ጥቃት ነበር። የማትረቡ እነዚህን አናሳ ሙስሊሞች ያለ ርኅራሄ ሙሉ በሙሉ ልታጠፋቸው ይገባ ነበር። ደደቦች! እንዴት! አመጣጣቸው እኮ ያልታሰበና ድንገተኛ ነበር። የት እንደተሰወሩ አላወቅንም። 400 ፈረሰኞች! 400! አንድ ብርጌድ ያሸንፉ! የእኛ ስህተት ነው፣ አልጠብቅናቸውም ነበር። ምን ስትጠብቅ ነበር ታዲያ? ንገረኝ ጌታዬ። ጦሩን እናዘጋጀውና ዛሬ ሌሊት መልሰን እናጥቃቸው፣ ሙሉ በሙሉ እንደምስሳቸው። አይ በጭራሽ፣ እዚሁ ብንጠብቃቸው ነው የሚሻለው። የለም፣ ከአሁን በኋላ እናንተ አታስፈልጉኝም። ጉዳዩን ወደ ኪስራ እልካለሁ። ሂዱ ሂዱና ለጦርነት ተዘጋጁ። ይህንን ገናና የፋርስ ሰራዊት አረቦች ለምን እንደሚያሸንፉት አይገባኝም። ሐዚማ ላይ ያሸንፉን ይሆን? ምንድን ነው ያልከው? የጦሩ መሪ ተገድሏል። ቀኝና ግራዝማቹ ኑሻጃን እና ቁባዝ ጥለውን ፈርጥጠዋል። ብቻችንን ልንፈጅ ነበር። ጦሩን በጠቅላላ አስፈጅተውት ነበር። ወዮልህ! በሸሹ አመራሮች እንዴት ጦር ይመራል? እውነቱም ያለው እኛም ቢሆን ክስተቱን ተመልክተናል። ምናልባትም የሸሹት አረብ ወገኖቻቸውን ላለመግጠም ብለው ይሆናል። በድጋሚ ለመጣን ታዲያ እንደ አዲስ የተቀላቀልናችሁ በጦርነቱ አምነን አይደለም እንዴ? እነዚያ ናቸው ከጦርነት የሸሹ ሌሎች ወታደሮች ናቸው። ለሽንፈታችሁ እንደ ምክንያት ለምን አትቆጥሯቸው? ከመሃላቸው አረብ ስለሌለ ነው። እኒድ ወታደሮች መሪያችንን እናገኘው በሉ። እኔ ይሄ ነገር በጣም ግራ ገብቶኛል። ሰራዊቱ ሲያሸንፍ የፋርስ ጥንካሬ ነው ይባላል፣ ሲሸነፍ ደግሞ በጥቂት አረቦች ምክንያት ነው ይባላል። እንዴት ድጋሚ ከእነርሱ ጋር እንደምንዋጋ አላውቅም። አሰላሙ አለይኩም ሙሰና። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ስለ ቃሪን ምን ወሬ አለ? ትላንት ሌሊት በሽብር ውስጥ ነው ያደሩት። ምሽጉንም አስለቅቀናቸው ነበር። ጥሩ አርጋችኋል። ሰላዮቻችን ምን እያሉ ነው? ስጋት ውስጥ እንደሆኑና የሐዚማን ሽንፈት ለመበቀል እንደቆረጡ መረጃ ደርሶናል። አልሐምዱሊላ። ሁኔታውን ማየት አለብኝ። ዙሪያቸውን በሙሉ አጠናክረዋል። በተለየ መንገድ ሊያጠቁን አስበዋል። ከአረቦች ውጪ ሌላውን መዋጋት ደስ የማይለኝ ለዚህ ነው። እንደውም ደስ ይላል እንጂ ወላሂ፣ ማንም ይሁኑ የት በሚገባ እናሸንፋችኋለን። የኔም እምነት እንዲሁ ነው። ተስፋ አደርጋለሁ። ምንድን ነው ሰራዊቱ አሁን እንዲዘጋጅ ልታዝ ነው? ከዛ በፊት ስልቱን መንደፍ አለብን። እንዲህ በችኮላ ይሆናል? አዎ፣ ጊዜ የለንም።
መቆየታችን ለጠላት እድል መስጠት ነው። ጊዜ መስጠቱ የተሻለ ይመስለኛል። አስብበት። የሱለይማን አባት ልክ ነው። በድንገት ብናደርገው ይሻላል። የብርታታችንን ፍሬ እናያለን። የጠላታችንንም ሽንፈት እናረጋግጣለን። መፍጠናችን በሚገባ ውጤታማ ያደርገናል። የአላህን እገዛ እንጠይቃለን። ምንድን ነው?
ካሊድ ባሰቃቂ ሁኔታ ሁርሙዝን ገደለው። ተበታተኑ። ሙስሊሞችም ከባድ ሽንፈትን አስከተሉባቸው። ጥቂት ወታደሮቻቸው ወደ ኋላ ፈረጠጡ። አላሁ አክበር፣ አላሁ አክበር። የአላህ እርዳታና ድል በመጣ ጊዜ ሰዎችንም ጭፍሮች እየሆኑ ወደ አላህ ሃይማኖት ሲገቡ ባየህ ጊዜ ለጌታ ውዳሴና ምስጋና ድረስ ምህረትንም ለምነው፣ እርሱ ንስሐን ተቀባይ ነውና አላህ እውነትን ተናገረ። ይሄ የሁርሙዝ ዘውድ ነው። የተሰራውም ከወርቅና አልማዝ ነው። ዋጋው 100,000 ዲርሃም ያወጣል። ፋርስ ላይ ከፍተኛ ልቅናውን ያገኘበት። ይገርማል። በጣም ውድ ዘውድ ናት። አስገራሚና እንግዳ ነገር ነው። ታዲያ በዘመቻ ህጋችን መሰረት የካሊድ መብት አይደለችም እንዴ? ይህን እኛም ጠይቀነው ነበር። በአላህ ስም እምላለሁ ኸሊፋው ሳይወስኑ ምንንም ንብረት ያላደርግም አለ። ይህ ዘውድ ለካሊድ እንደሆነ ኸሊፋው ወሰኑ። የሁርሙዝ ንብረት የነበረው ሁሉ የካሊድ መብት ነው ብለውም ተናገሩ። ለመልእክተኛው ኸሊፋ ታዛዥ ነው። እንዴት ያማርክነ ኻሊድ! የወሊድ ብኑ ሙግሪራ ልጅ ማለት ይህ አይደል? የተባረክነ ኻሊድ። ዝሆኑንስ ምን እናድርግ የመልእክተኛው ኸሊፋ? ይህ መርኮ ቢሆንም ከፋፍለን መስጠት አንችልም። በጉዳዩ ላይ ውሳኔ እንድትሰጡበት ነው እኔ ላክኝ። ኸሊፋው ዘር ኢብን ኩለይብ ዝሆኑን ወደ ኻሊድ ይዞ እንዲመለስ ውሳኔያቸውን ገልጸው በጦር ግንባርም እንደሚጠቅመው ተናገሩ። ወደ ኻሊድ እንዲመለስና ካለው ሰራዊት ጋር በፍጥነት እንዲሄድም ትዕዛዝ አስተላለፉ። የመልእክተኛውን ኸሊፋ በሙሉ ልብ ተቀብያለሁ። የቀይስ ልጅ አብድራህማን፣ የሩቅበተል ኸዛጅ ተወላጅ ኸሳን፣ የአውስ ጎሳ የሆነው አድናን ከልቢ፣ አመር ብን ረቢያ፣ አብድራህማን ብን አሚር፣ የተኽሊም ጎሳው ተወላጅ አብድራህማን፣ አብድራህማን ተሚሚስ፣ እነዚያ በአላህ መንገድ የተገደሉትን ሙታን አድርጋ አትገምታቸው። በእርግጥ እነሱ ጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ። አማሩ ሳሊህ፣ ወደዚህ መምጣት እኮ አልነበረባችሁም። ከጥቂት ደቂቃ በኋላ ወደ እናንተ እመጣ ነበር። ምንም አይደል፣ ወደ እናንተ የመጣሁት የኻሊድን ሁኔታ ለመስማት አጓጉቶኝ ነው። እንዴት ነው ጤናውስ? አልሐምዱሊላህ። ከባድ ፍልሚያ ነው ያደረገው። ለሙስሊሞች ድልን አጎናጽፏል። ለእናንተም ስጦታ እንዳደርስ ልኮኛል። ተከተሉኝ፣ ልስጣችሁ።
ምን ወሬ አለ? ናስሪ አቅራቢያ ያረመሙ ወታደሮች ነሐር ላይ ሰፍረዋል አለቃዬ። ያረመም ሰራዊት? ኪስራ ለሆርሙዝ እርዳታና አገዛ የላካቸው ወታደሮች ናቸው። የካዚማ ሰዎችም አሉ። ቁባዝና ኑሻጃ እነሱ መሃል ይገኛሉ። ይህን ለኻሊድ ጻፍለትና በፍጥነት ወደሱ ላክ። በሊድ ተቀብያለሁ። እዚህ ረፍት አድርጉ ያለ ሰራዊቶች። በአላህ ምላለው ልቤ በቁጭትና ልህ ይቃጠላል። እነሱ እኮ ቤተሰቦቻችን በሉተሚዎች ናቸው። ተዋቸው ወንድሜ ተዋቸው፣ ነፃነታቸውን አትክፈፍ። ወላሂ መልካምን ሁሉ እመኝላቸዋለሁ። ጥሩ፣ ነገር ግን አንተ የፈለግከውን አትመራም፣ ግን አላህ የፈለገውን ሰው ይመራል። እስቲ ንገረኝ ረዳቴ፣ ሰራዊቱ እንዴት ነው? ሰራዊቱ መዳር ላይ ሰፍሯል ጃንሆይ። ሰራዊቱ መዳር ነው ያለው? ወደ ካዚማ ተንቀሳቅሶ እነዚህን አረቦች እስከ መጨረሻው ለምን አያጠፋልኝም? ስለ ሁርሙዝ ሽንፈት እያጠረና ተጨማሪ ሰራዊት እየጠበቀ ነው። ከዚያም ጠላትን እንዳያንሰራራ በሚገባ ለመምታት አቅዷል። ከሰባ ሺህ ሰራዊት በላይ ይፈልጋል? 70,000 ሰራዊት እነዚህም ባላገርና ዘላን አረቦች ለማንበርከክ አይበቃም? በፍጥነት እንዲንቀሳቀስና አረቦቹን ከግዛቴ እንዲያጠፋ አሁኑኑ ላክበት። ሰማኝ? ያጥፋቸው። ታዛዥ ነኝ አለቀይ። ኢምፐራቶር ዋዋና። የተከበረው ገዣችን በዚህ ሰውዬ ክፉኛ ተቆጥቷል፣ በጣም ተናዷል። ፍትህን እንዳላሰፈነ አቤቱታ አቅርቧል። ይህ ደግሞ አምላክና ንጉሥን ለሚያምጽ ሁሉ ቅጣት ነው። ላልሰማ ሁሉ እንድታሰሙ ታዟል። ግረፍ!
በዚህ እርግጠኛ ነህ? እርግጠኛ ነኝ መሪያችን። ከሶስት መቶ የሚልቁ የጦር መርከቦች እና መቶ ጀልባዎች ሁሉንም ቃሪን ይመራቸዋል። ይህ ግን እሳት የሚያስነሳ ነው ብለህ ትገምታለህ? ምናልባትም እንዳይሸነፉ ፈርተው ይሆናል። ሽንፈትን ይፈራሉ። አለቃዬ፣ ካዚማ ላይ የቀመሱት ሽንፈት ከባድ ህመም ፈጥሮባቸዋል። እኔ ከሰላዮች እንዳጣራሁት በተለይ ኡባዝና ኑሻጃን የካዚማን ወሬ ከነገሯቸው በኋላ ነው። እመነኝ፣ ሙሰና የሚለው ስም ልባቸውን በጣም ያርደዋል። የኻሊድ ስምማ የመብረቅ ያህል ነው የሚያስደነግጣቸው። ይህን ነው የምንፈልገው። ልብን ከማሸነፍ የተሻለ ጠንካራ መሳሪያ ነው። ያለ ጦርነት ጠላትህን የምታንበረክክበት ዘዴ ነው። ወደዚያው ተመለስና በደንብ ተከታተላቸው። የሚናገሩትን ዓላማቸውንና ስራቸውን በሙሉ ማወቅ እፈልጋለሁ። ሁሉንም ትዕዛዙ ተፈጻሚ ነው። የሙስሊሞች መሪ አልሐምዱሊላህ። አንድ ሺህ ወይም ከዚያ ያልበለጡ ፈረሰኞች ናቸው አለቃዬ። ርቀታቸው ከእኛ ብዙ አይደለም። መሪያቸው ኻሊድ ነው? ኧረ አይደለም፣ ሙሰና የሚባል ሰው ነው። ጥሩ፣ ኻሊድ ካልሆነማ እንሂድና እንጨርሳቸዋ። እንዋጋዋ። ኻሊድ የት ነው? የእሱ ሰራዊትስ ማን ነው የሚያውቀው? ይህ ነው መመለስ ያለበት። እንደ አንዳንድ ወሬዎች ከሆነ ኻሊድ መንገድ ላይ ነው ያለው። ይህ ትልቅ እድል ነው። ኻሊድ ከመድረሱ በፊት እናጥቃቸው። ለወሬ አንድም ሰው አናስቀርም። ኻሊድ ያለው በቅርብ ርቀት ላይ ቢሆንስ? የጦር ስልታቸው ቢሆንስ? ከኋላችን የማጥቃት እቅድ ኻሊድ ቢኖረውስ? ድንገት ቢሰፍርብንስ? ንገረኝ እንጂ። ስለዚህ እዚሁ ብንቆይና ብንከላከል የተሻለ ነዋ። ሂድ አንተ ወዳጄ፣ እንቅስቃሴያቸውን ሁሉ በደንብ ቃኝ። በል ታዛዥ ነኝ አለቃዬ። ይህ ደግሞ ምንድን ነው? የአረቦች ምሽግ ነው ቃቃ። ይህች የአንዲት አረብ ንግሥት ግዛት ናት። ማህበረሰቡ በሙሉ ወደ ኢስላም ገብቷል። ወደ ምሽጋችን እንኳን መጣችሁ። ኻሊድና ሰራዊቱ ወደ ግዛታችሁ እንኳን በሰላም መጣችሁ። በአላህ ፈቃድ እኛ ከጎናችሁ ነን። ሙስሊም ወንድሞቻችን እንኳን ደህና ቆያችሁ። ይህ የሙሰና ውጤት የሆነ ታላቅ ድል ነው። አልሐምዱሊላህ። በጭራሽ የሱሌይማን አባት፣ ይህ እኮ የሙሰና ድል አይደለም፣ የወንድሙም ዋና ድል ነው። ወደ ውስጥ ግቡ ሙስሊሞች። ንጉሠ ነገሥት ኪስራ አርድሽር ምላሹን በአፋጣኝ ይፈልጋል። አሁን አለቃዬ። አሁን ከመንገድ ነው የመጣኸው። አረፍ በልና ነገ መልሱን ይዘህ ትሄዳለህ። ታዛዥ ነኝ አለቃዬ። ምን እንደተፈጠረ አየህ? ኪስራ አሁኑን እንድንንቀሳቀስ ይፈልጋል። ይህን ምሽጋችንን ትተን ማለት ነው? አዎ፣ ወደ ኡቡላ እናመራለን። ኻሊድን ያለበት ድረስ ሄደን እንዳያንሰራራ አድርገን እንመተዋለን። በፍጹም ቃሪን፣ ይህ ቦታችን እኮ ሁነኛና ሰላማዊ ነው። ግን የንጉሳችንን ትዕዛዝ መጣስ ይኖርብናል።
የኡብላንም አስፈልጋነት አትዘንጋ። አይ እሱን ማረሳ ግን እንረጋጋና በደንብ እናስብበት። አላህ ሁነቱን ተናገረ። አላህ ሁነቱን ተናገረ። السلام عليكم ورحمه الله እንኳን ደህና መጣችሁ። ቤተሰብና አርሻ እንዴት ናችሁ? አንተ ሰው ቤተሰብም ሰላም እርሻም አሽቷል ጥሩ ሆኗል። አንተና ቤተሰብህን የሚቀልብ ማንንም ረዳት የለህም? አው ወንድ ልጅም ማነበረኝ ግን በግዳጅ ዘምቶ ባለቤቴና ልጆቼ ብቻችንን ቀረን አጋዥ የለንም። ባላ ፈቀድ ከዛሬ ጀምሮ ማንንም ሰው በምንም ነገር ላይ አስገድዳችሁ ልጄ በሰላም እንዲመለስና ጦርነቱ በዚህ እንዲያበቃ እመኛለሁ። ልጅህ ከጦርነቱ በሰላም ከተመለሰ ቤተሰቡን በሰላም እንዲንከባከብ እርሻውንም እንዲጠብቅ ንገር። ከአሁን በኋላ በፍጹም ወደ ጦርነት እንዳይመለስ አስጠንቅቀው። ይህን ፈጽማለሁ አለቃይ። ከሁርሙዝ በደል ነፃ ያወጣን መሪያችሁን ኻሊድን አግንጄ ብጨብጠው ምኞቴ ነበር። በአላህ ፈቃድ በቅርቡ ይሆናል ኢንሻአላህ። አላህ ይጠብቅ። እኛ ወደሱ እንሄዳለን። በፍጹም አይሆንም መሪያችን። ባንሄድ ይሻላል። እዚሁ ሆነን ከተማውን እንጠብቃለን። ለኻሊድ ምንም አይነት የመሸሽም ሆነ የማጭበርበር ክፍተት እንዳትተው። ስለ ስልታዊ ማፈክፈግና ስለማታለል ውቀት አለው? ሲበዛ አስተዋይ ጦረኛ ነው። እንዴትና መቼ እንደሚያጠቃ በጭራሽ ማወቅ አይቻለም። በእዛት ይሁንብህ። ብልጠቱ ምን እንደሚመስል አስረዳኝ። ለምሳሌ ሁርሙዝ ኻሊድ ወደ ካዚማ ሄዳል ብሎ ገመተና ወደ ካዚማ ቀናን። ነገር ግን ሐፊር ሲደርስ ነው የት እንዳለ ያወቅ ነው። በየት በኩል ሄደ ታዲያ? ሜዳውን ተጠቀመ። ማናችንም ያልጠበቅነው መንገድ ነበር። ታዲያ ሁርሙዝ ምን አደረገ? ወደ ኡብላ እንደሄደ ሰጋንና ወደ ሐፊር ተጓዝን። ሐፊር ስንደርስ ግን ኻሊድ ወደ ካዚማ አቀንቷል። አሃ የእሳት ያለ ጦርነት ለሱ ጨዋታ ነው። ይሄንን ስርት ይጠቀማን ብለን ገምተንም አናውቅም። ኪስራ ለዚህ ነው ላከኝ። ኻሊድ ላይ መንገድን ቆርጣለን። ከዚያም እንዳይነሳ አድርገን እንመታዋለን። ይህንን ብታደርግ የበቀል በትራችንን እናሳርፍበታለን። የጠላታችንንም ደም እናፈሳለን። ትክክል ነህ። በእሳት እመላለሁ። ሙስሊሞችን ግንባር ለግንባር እንፋለማለን። ነገር ግን ስለ አንዳንድ ጥንቃቄዎች መናገር ፈልጋለሁ። ምንድን ነው እሱ? እስቲ አሁን ብሉ እንብላና እናወራለን። እንዴት ያለ ነገር ነው ባክ? ይገርማል። ዞን ከፈረስ የሚፈጥን መሰላቸው። አንዳንዶቻችን ሲሄድ ተራራ መስሎን ነበር። ቢመስለንም አይፈረድብንም። ከፊሎቹ ደግሞ ይሄ የኻሊድ ስራ ነው ሊጫወትብን ፈልጎ ነው አሉ። ይህን አይነቱን ምን ነው ደጋግሜ ማድረግ በተሻለኝ። ኪስራን ለማሸነፍ
ነገ በቂዬ ነበር። ሰላም ላንተ ይሁን ኻሊድ ኢብኑ ወሊድ። ሰላም ለተከበራችሁ መሪዎች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለ ሙሰና ምን ወሬ አለ ማዚን? ይህን ጽፎ ልኮልሃል የሱሌማን አባት። ከሙሰና ኢብኑ አልሐሪስ ለኻሊድ ኢብኑ ወሊድ የአላህ ሰላም ይስፈንብ። እኛ ተማሲን ላይ ከጠላቶቻችን ጋር ነው። ለሁርሙዝ እንዲበቀል ኪስራ አርደሺር የላከው ጦር አለ። መሪያቸው ቃሪን ይባላል። አንዳንዶቹ 50,000 ሌሎቹ ደግሞ 70,000 ሰራዊት እንዳዘመተ ይናገራሉ። ትዕዛዝህን እስክታደርሰኝ በተለያየ ነገር ጊዜ ወስድባቸዋለሁ። ምን ትላላችሁ? አሁኑን ወደ እሱ እንሂድ። እንዲህ ከሆነ ወደ ሙሰና ሂድና ጠላቶቹን እንዲያዘናጋቸው ንገረው። እንደርስባችኋለን በለው። ታዛዥ ነኝ አለቃዬ። ሰራዊቱ ተሸንፏል፣ ሁርሙዝ ሞቷል። ሰራዊቱ ተሸንፏል፣ ሁርሙዝ ሞቷል። ሰራዊቱ ተሸንፏል፣ ሁርሙዝ ሞቷል። ሰራዊቱ ተሸንፏል፣ ሁርሙዝ ሞቷል። ገጽታህ ላይ የመረበሽ ስሜት ይታየኛል አለቃዬ። ምስጢር ልንገርህ አንተ አዛዥ፣ እንቅልፍ ካጣሁ ሰነበትኩ። ምንድን ነው የምትመክረኝ አንተ ወዚር? በቀን ለመተኛት ሞክር እስቲ ጌታዬ። የሽንፈትን ጽዋ እስክናስጎነጫቸው ድረስ እንቅልፍ አይወስደኝም። ፍቃዱ እንደሆነ ይህን ጭንቀት ለማስወገድ አንድ የመጨረሻ እድል ይስጡኝና ልገላግለው ጌታዬ። ታላቁ ነቢያችን ዘረደሽት ሆይ እኔንና ቤተሰቤን በጌታችን ዘንድ አማልደን፣ የዕለት እንጀራዬን እንዲለግሰኝ የንጉሥንና የረዳቶቹን ግፍ እንዲያነሳልኝ አማልደኝ።
የሚያስፈራራን ኻሊድ የት ነው ያለው? ውጣና እንጋጠም። ይኸው ወጣውልህ ሁርሙዝ። በእርግጥም አስጠነቅቃችኋለሁ እናንተ ከንቶች፣ ሶስት ምርጫዎች እሰጥሃለሁ። እነስ ናቸው፣ ኢስላም ወይም ግብር ወይም ጦርነት። ጦርነት ነው እንጂ አንተ ማትረባ ባላገር። ጦርነት መርጠሃል። ማብቂያ ሰዓት ደርሳለች። ምን ይውጣሃል?
ተሸንፏል። ሁርሙዝ ተከትሏል። ሰራዊቱ ተሸንፏል። ሁርሙዝ ተገድሏል። ሰራዊቱ ተሸንፏል። ሁርሙዝ ተገድሏል። ማንም አልተከተለንም። ተርፈናል ሻጃን፣ ተርፈናል። የተረገሙ አልቆልን ነበር። እንደውም ሰራዊቱ ባይኖር ሞተን ነበር። በል እንውረድና እዚሁ እንደር። በጭራሽ ዛሬ ለሪጡ ብላ መድረስ አለብን። እንሂድ። ሰራዊቱ ተሸንፏል። ሁርሙዝ ተገድሏል። ሰራዊቱ ተሸንፏል። ሁርሙዝ ተገድሏል። ሰራዊቱ ተሸንፏል። ሁርሙዝ ተገድሏል። ሰራዊቱ ተሸንፏል። ሁርሙዝ ተገድሏል። አንድ እርምጃ ወደ በሩ እንዳትጠጉ፣ እዚያው ቁሙ። በሩን ክፈት አንተ ቂል። ማን መሆናችን አታውቅም? በሩ የሚከፈትላችሁ ማን ሆናችሁ? ወየውልህ፣ እኛ የሁርሙዝ ሰራዊት የመስመር መሪዎች ነን። በሩን ክፈት። ሰራዊቱ ከሁርሙዝ ጋር ሆኖ በካዚማ እየተዋጉ አይደለም እንዴ? ካዚማ ናቸው እኮ። ሁርሙዝ ከአሁን ወዲህ ወደዚያ አይመለስም። አንተ ጅል፣ ሁርሙዝ ሞቷል። እኔ ኑሻጃን ነኝ፣ እሱ ደግሞ ቁባዝ። ወየውልህ፣ በሩን ክፈትልን። ክፈቱላቸው። በጥበቃው ድርጊት ቅሬታ አይግባችሁ። እናንተን ለይቶ ማወቅ ተስኖት ነው። ከሱ የባሰ ቂል ነህ። ፍጠን፣ ሽንፈታችንን አሁኑኑ ለኪስራ አድርስ። አሁኑኑ ፈጽማለሁ አለቃዬ። ሌላ የምታዙኝ ነገር ይኖር ይሆን? ምግብ አምጣለን። አንተ ጅል፣ በረሃብ መሞታችን ነው። ፍጠን። ትዕዛዛችሁ ሁሉ ተፈጻሚ ነው አለቆቼ። ሁርሙዝ መቷል። ሰራዊቱም ተሸንፏል። ሁርሙዝ መቷል። ሰራዊቱም ተሸንፏል። ሁርሙዝ መቷል። ሰራዊቱም ተሸንፏል። ሁርሙዝ መቷል። ሰራዊቱም ተሸንፏል። አባባ ክጂዎት መቼ የሚመለስ ይመስልሻል? እማዬ በቅርቡ ልጄ። አያችሁ አያችሁ፣ ያንን እሳት አምላኪ ኻሊድ እንዴት እንደገደለው። አስደናቂ ግጥሚያ ነበር። የአባ ሱለይማንን ክብርና ልቅና በሚገባ አይቼበታለሁ። እነዚያን ተንኮለኞች ቃቃ እንዴት አፈር እንዳስጋጣቸው አይታችኋል አይደል? አንገት አንገታቸውን ብሎ ደፋቸው። የፋርስ ንጉሥ በዚህ ፍጥነት ማሸነፋችንን ማመን ተስኖኛል።
ከፋርሶች ጋር ያለው ጦርነት አላበቃም። ፋርስን ለማቅናት ብዙ ይቀረናል። በካዚማ ግን ጀምረናል። ሁለቱ የፋርስ ወታደር መሪዎች ኑሻጃንና ቁባዝ አመልጠዋል። እነርሱን ለመያዝ ሞክር። የነዋሪዎቹና የእርሻው ጉዳይስ እንዴት ሊሆን ነው? በፍጹም እንዳይነኩባቸው። የመልእክተኛው ሰለላሁ ዐለይሂ ወሰለም ኸሊፋ ከእስልምና ወይም ከግብር አስመርጧቸው ብቻ ብለዋል። እንዳልከው ይሁን። አላህ ይጠብቅ። አላህ ይጠብቅህ ሙሰና። ይህ አዋራ ምንድን ነው? አላውቅም። ምናልባት የኻሊድ ሰራዊት መንገዳችንን ሊቆርጥ ወደ ኋላ ተመልሶ ይሆን? ማን ያውቃል? እነዚህ ሙስሊሞች እንደ አንድ ናቸው። በምን አይነት ፍጥነት እንደሚሄዱ አታውቅም። የሚያሰጋ ነገር አለ? ኻሊድ ከኋላችን ከሆነስ? የተረገሙ ሰላዮቻችን የት አሉ? ጠሊያ የት አለ? ወየው ለጠሊያ፣ ለምን ቆየ? ምን ይዘህ መጣ? ኧረ አልቆምኩም አለቃዬ፣ እንደ ወፍ በርሬ ነው የመጣሁት። ይሄ ቃሪን ይባላል። የሁርሙዝን ሰራዊት እንዲጠራ ኪስራ ልኮት ነው። የሁርሙዝ ሰራዊት ከሰራዊቱ ይቀራል እንዴ? ለእሳት ምስጋና ይድረሰው። የኻሊድ ሰራዊቶች አይደሉም። ቁባዝ፣ ከቃሪን ጋር ሂድ። ተንቀሳቀሱ። ይህ ንግስቷ ድንበር ነው። ቁባዝና ኑሻጃን የተመለሱ አልመሰለኝም። እዚህ ንግስቷ ግዛት ውስጥ ይገባሉ ብዬ አላስብም። እሷም የፋርስን ወታደሮች ወደ ግዛቷ ታስገባለች ብዬ አላስብም። አንተ ከመቶ ፈረሰኞች ጋር እዚህ ትቆያለህ መዋና፣ እኔ ደግሞ የቁባዝና የኑሻጃንን ዱካ ላስስ። እንደ ፍቃድ ወንድሜ፣ በአላህ ተመካ።
ሰራዊቱ ተሸንፏል! ሁርሙዝ ሞቷል! ሰራዊቱ ተሸንፏል! ሁርሙዝ ሞቷል!